La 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 የማያልፍ የመሰለ ሁሉ እንደ ቅጠል ይረግፋል የቆመ የመሰለ ሁሉ እንደ ቅጠል ይረግፋል የማያልፍ የመሰለ ሁሉ እንደ ቀን ያልፋል አሉ በግርማቸው ቀን ደርሶባቸው አለፉ ሁሉም አሉ እንደተባሉ ዛሬ መልካም ይመስል ነገር አላፊ ጠፊ ነው ሁሉም ንፋስን እንደመከተለው ይሄ ኢየሱስ የጌታ ዛሬ ማለ ሰርነተ ይሄ ኢየሱስ የጌታ ዛሬ ማለ ሳይረታ በሉት እስኪ ግራ አይገባኝም አንተ ያለ ጎኔ ውሌ ደስ ይለኛል መድኔ እኔ ለኔ ግራ አይገባኝም ግራ አይገባኝም አንተ ያለ አንተ ያለ And I'm done.
يا سلاسة. أنو أريونا مدر لاي أربع نامسا أنو أريونا مدر لاي سبا سمانيا أي اللو بمدر عند ما يعمر بين قبطوني يسوس كالانت أجسدو يعني انتجي زاريم لانت تجازي جالو لانت بأجرد مي سمن عورجي لالف كزي مدير وداجي أفيت قمين ده باولو ساقليلي لقبل نفكا أيهوت يمدر النرو إيجي أيهوت بانتا مدراتين مدر لاي نوري مني قرب دنيا الكزي بوالا ودان تب مدى اندالو باولو سنم من يالو سماي سمايو باكتم عالم انتني يا سبكو بابا قلت على انتني يا سبكو ينيولا نغروتسكي كراسي يالفال لانت يا لي فكر كزن يالفال لانت يا لي فكر كلبسكوت اللبس يالفال لانت يا لي كبر كياسكو جنزب يا الالفال لانت يا لي كبر كياسكو نرو يا الفال لانت يا لي كبر عندكي يا لم كسو يا هون استنفاسك انت وانا الوعد Manore amaro kanta gase hole ubethe dafabnya kanta gase hole sau sau ya wanku to kanta gase hole estanfase vai estanfase vai tona fakanya labrahnyone re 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 re
fasielo i sinaga. Candida, give up.
ጸሎት ያንተ ጌታዬ ወይ ባንተ ብርታት ባንተ ساعت فريكوينسي يتقام فريكوينسي 11605 سيمبول ريتس 45000 بولارايزيشن هوريزونتال انديهم كل غزي يمنلقاچون اداديس بروغراموچن ديدرسو بروفيت درسلاقو حزبار انوينتينج تي في شانل يميلون سبسكرايب يادرغو يمنلقاچو اداديس فيديوچ بساعتو قدمو ديدرسوت دگمو يدول ملكتوان يچانو በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች ባገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪም ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ